እለት በእለት አዳዲስ መረጃዎች ተናስተልን የተከበራችሁ ተመልካቾች እንዴት አመሽታችኋል? የምሽት ዜናችን ተጀምሯል። ተወዳጅ ሙዚቃዎች የመዝናኛ ወሬዎች የቁንጅና ውድድር ምን ይመስላል? በክረምቱ የተለያዩ ፊልሞች ለእይታ የበቁ ነው። ድራማና ፊልሞች ሁሉም ሰው ግፊቱ ሽክም ሰንተ እንደደረሰ ቁርጡን ይወቅ። ሳምበላ አይገርም? ሌሎችም ሰላየች የታዘዘ በምስልና ድምጽ ውህደት ወደ ታዳሚያን የሚደርሱበት ቴሌቪዥን የተሰኘው የመገናኛ ዘዴ እንዲህ ጉልበታ በጅቶ ሳይበረታ ቴክኖሎጂ ደግፎት ሳይሰፋ በፊት የአገራችን የቴሌቪዥን መስኮቶች ላይ እሽታ ብቻ ነበር። ጥቅምት 23 ቀን 1957 ዓ.ም ተመረተ ሲሆን እሽታው ትርጉም ወዳለው ድምጽ ብጅታው ወደሚታይ ምስል ተቀየሩ። ለህዝባችን በበለጠ ትምርትና ዕውቀት ለማካፈል የሚቻልበትን ዘዴ በመሻት ለምናደርገው ጥረት ቴሌቪዥን ተጨማሪ መሳሪያ ስለሚሆን የኢትዮጵያ ቴሌቪዥን ጣቢያ ምርቀን ስንከፍት ደስ ይለናል። ቴሌቪዥን በኢትዮጵያ ምድር ካለመኖር ወደ መኖር በመጣበት ለት ባለመኖሩና በቀዳማዊ አጼ ኃይለ ሥላሴ ንግግር መካከል ለሀገሬው ህዝብ ቀድማ የታየች ኢትዮጵያ የቴሌቪዥን ባለቤት መሆኗን ያበሰረች ፈርቀዳጅ አለች። ጋዜጠኛ ለኒ መኩሪያ ቴሌቪዥን ሲጀምር ደሞ ትፈልጋለሽ ነኝ አስተውቀይ የሄድኩ። ለኒ is a pioneering broadcast journalist whose media career spans over 3 decades. ለኒ መኩሪያና ሳሙኤል ፈረንጅ ናቸው ቁጭ ያሉት። ከዛ እሷ ተሰጣት ምንድነው ይህ የኢትዮጵያ ቴሌቪዥን ፕሮግራም ነው እላን ጀመረች። ለተ እንደሱ ነው ያለችው። የዛን ቀን በቴሌቪዥን ወጣ ዜና ታነባለች ሲባል አሰፍስፈን ቤተሰብ ቁጭ ብለን ነበር። መቼም በደንብ አርጋ እንደምታደርገው ምንም ጥያቄ አልነበረንም። ስራውንም ታቅልኝች መጣች። ልጅ ግር ሴት ነበረች ደስ የምትልናት። ከሁሉ በላይ ደግሞ ጥርት አርጋ የመናገር ችሎታ ስለነበራት ዜና ስታነብ በጣም ጥሩ ነበር። እና ቤታችን ቁጭ ብለን ሁላችንም አጨበጨብ ሌላ ሰው ባያይን። የኢትዮጵያ ቴሌቪዥን ጥቅምት 23 1957 ሲጀምር እነ ሳሙኤል ፈረንጅ አሉ በጣም ትልልቅ ያገር እንደነ ዮሐንስ ክፍሌ የመሳሰሉ ሰዎች ለዚህ ጣቢያ ትልቅ አስተዋጽኦ አበርክተዋል። እና እሳቸውም ጋዜጠኛ ሉን ሰገድ ኩምሳ በዛን ጊዜ በጣም የሚታወቅ በእድሜ ከሳቸው ትንሽ ግዘለግ የሚል ሰው እንደነበረ እና ሲያነቡ የነበራቸው ስሜት በጣም ደስ የሚል እንደነበረ ያው በድምፁ ላይ ነግረውኛል። በደንብ ደስ ብሏቸው ነው የነገሩ። ሲጀመር እኔ ነኝ የቀረብኩት፣ ምክንያቱም ማስተዋወቅ አለብኝ ቴሌቪዥን መጀመሩን ገለጽኩ። ሳሙኤል ፈረንጂ ዳይሬክተር ጀነራል ኦፍ ኢትዮጵያ ቴሌቪዥን ስለነበረ እሱን አስተዋወቅኩ። እሱ ይመጣና አጼ ኃይለ ሥላሴን ያስተዋውቃል። ከዛ በኋላ እሳቸው ቲቪ ይመርቅና ይከፍታሉ። ይኸው ሳሙኤል ፈረንጂ የቴሌቪዥን ዳይሬክተር ጀነራል ሆኖ ተሹሟል። አሁንም ቴሌቪዥን ተጀምሯል። ስለዚህ እና እሱን አቀርብላቸዋለሁ። ፈርቀዳጇ የቴሌቪዥን አብሳሪ በጋዜጠኝነቱም በእድሜውም ማንቱታ ላይ ደርሰው ከሶስት ዓመታት በፊት አልፈዋል። እኛ መለስ ብለን ሕይወታቸውን እንቃኛለን። ለኒ መኩሪያና እኔ በቃ እድሜ ልካችንን ልክ ስንል 3-4 ዓመት እድሜ ሆነን ጀምሮ አብረን ያደግ ነው። አብረን ነው ትምህርት ቤት የምንሄደው። ለምን ከእንግሊዝ ትምህርት ቤት ወጣና ኮከበ ጽባህ ገባል። ተመርጣ እንግሊዝ ትምህርት ቤት ብቻዋን የቀረች ለኒ መኩሪያ ብቻ ነው።
እንግሊዝ ትምህርት ቤት እስከ 12ኛ ትምህርት ቤት ድረስ በጣም ነው የሚከፈለው። እዛ ያለ ሌላቸው ቡናቸውን እየሸጡ አስተማሯት ሰው ነው። በጣም በጣም ጎበዝ ናት። ምልህ በምን በኩል ሰድ በአትሌቲክስ ይሁን ሰድ ምንም የማትሞክረው ነገር የለም። ምክንያቱም ፍርሃት የምትባለው ቃል የለችም፣ ለኔ ጋር የለችም ምንም። ቲቪ ላይ ቀርባለች፣ ጋዜጠኛም ነበረች። ማሚዬ እንደውም የመጀመሪያውም ፈረስ ጋላቢ ነበረች። ከጋዜጠኛ ውጭ ፈረስ ምትጋልብ ነበር። እንደውም የመጀመሪያ ሴት ልጅ ነበረች ፈረስ ጋላቢ። በዛ ላይ ደግሞ ታሸንፍ ነበር በጣም። ሌኒ እንግሊዝ ኩል እንግሊዝ ትምህርት ቤት እያለች ስኮለርሺፕ ይመጣል። ከየት ያልከኝ? እንደውም ከቤይሩት አሜሪካን ዩኒቨርሲቲ ቤይሩት ነርሶች ማስተማር ይፈልጋል። ስለዚህ ሌኒ ሞክራት መረጣለች። እውነትም ምልህ እንዳልኩ ብንቆስልም ጠራርጋ የምትልከን እሷ ናት። እና እንትኑ ነበራት ፍላጎቱ ቤይሩት ስኩል ኦፍ ነርሲንግ በጣም አሜሪካን ዩኒቨርሲቲ ኦፍ ቤይሩት ይባላል። ስኩል ኦፍ ነርሲንግ ገባች። አንድ ሁለት ዓመት እንደተማረች አልወደደችውም፣ እኔ እንጃ አልፈቀደችውም። እና እኔ የማውቀውን መናገር የምፈልግ ሰው ነኝ እና የህዝብ ሰው ነኝ እኔ አልችለውም ይሄን አለች እና ተመልሳ መጣች። እንደመጣች ቀጥታ ማስታወቂያ ሚኒስቴር ነገባች። እንግዲህ ኢትዮጵያ ከትምህርት ቤት ከመጣች በኋላ ነው የጋዜጠኝነቱን ስራ ያገኘችው። ይህንንም የእንግሊዝኛ ፕሮግራም አንባቢ ተፈለገና ሄዳ አነበበች፣ ወዲያው ተሰጣት ስራው። በዛ ነው እንግዲህ ወደ ጋዜጠኛ ህይወት ውስጥ የገባችው። በጋዜጠኝነቱ በፍቅር ነው የገባችበት እና እስከ ህይወቷ መጨረሻ ድረስ እንደወደደችውና እንደሰራችው ነው የምትሰራውን ፕሮግራም። ዜና ማንበብም ቢሆን ሙዚቃም ቢሆን ተረት ተረትም ቢሆን ማንኛውንም ነገር ሰርታለች። ስትሰራው ግን በስተጀርባ ያለውን ነገር አጥንታ አውቃ ነው መታ ህዝብ ፊት የምትቀርበው። ያ ደግሞ በጣም ጥሩ ነገር ነው ለአንድ ጋዜጠኛ። የመጀመሪያዋ በኢትዮጵያ ቴሌቪዥን የመጀመሪያ እንግሊዝኛ ማስታወቂያ ስ ኢትዮጵያን ቴሌቪዥን የሚለውን እንኳን ያነበበች ሆነ ገባ እና በቃ እዛ ውስጥ ገባች። እንግዲህ ሚዲያ ውስጥ ገባች ማለት ነው። ፐርሶናሊቲው አላት። ስትጀምር ጀምራ አንዲት እንዲህ የምትላት ነገር የለችም። የምትደናቀፈው ነገር የላት። የምታነበውን ነገር ታነባዋለች ግን ትልቅ ስጦታ ነው። አይታው ይዛው እያየችህ ነው የምታወራው። ይህ ትልቅ የቴሌቪዥን አናውንሰርስ ስጦታ ነው። እለኒ መኩሪያ ለሕክምና ባለሙያነት ታጭተው ትምህርቱንም ባህር አቋርጠው ሞካክረውት ሳይሆን ሲቀር ጋዜጠኛ ሆኑ። ጋዜጠኛ ሆኑና ከሀገር ቀድመው ቴሌቪዥን ላይ ወጡ። ጋዜጠኝነት ወደውም መርጠውም ዘመናቸውን ሙሉ የከወኑት ሙያ ሆነላቸው። እንደ ሀብት እንደ ጥሪት ለልጃቸው አወረሱት። አፍሪካ with your host ቀጸለወርቅ ሰይፉ today I have to admit I've gotten the opportunity ነው። ጋዜጠኛ ስትል በትምህርት ቤት ዓለም ውስጥ አልፈ የሆነ ዲግሪ ይዘ ነው አይደል ጋዜጠኛ የምትሆነው? ማሚዬ እድሉን አግኝታ ነው በእንግሊዝኛ ፕሮግራም አንብቢ ተብላ ብቻ በዛ ነው የገባችው። እንደ አጋጣሚ ሆኖ ግን ፍቅሯ ሆኖ ተገኘ። ክሎቷ ነው የሚባለው፣ መክሊቷ ሆኖ ተገኘ። እኔም የሚገርምህ ነገር እኔ እንግዲህ ያጠናሁት ፎቶግራፊ ነው፣ ፎቶ አንሺ ነኝ፣ ዶኪመንቴሽን ላይ ማለት ነው። እና ይህንን እድል እኔም ሳገኘው በጣም ደስ ብሎኝ ነው የተቀበልኩት። I'm going to come back to a more serious question. What do you think? ማሚዬ ቁጭ ብላ ታዳምጠኝ ነበር እና ቁጭ ብላ በእንግሊዘኛ የተናገርኳቸውን ቃላቶች በሙሉ የአማርኛ ትርጉሞቻቸውን ጽፋ
ቤት ስመጣ ይሄው እባል ነበር። ሶ በሷ ብርታት ጎብጂ እንግዲህ ይሄው one of the things that I thought would be a good thing is having one of the conversations we thought we thought was a good idea was ሁሌ አላርም ነበር መሰለኝ ሁሌ ሰዓቱ ሲሆን እዛ ጋር ቁጭ ብላ ተሰማ ነበር እየደወለች ቴክስት ያረጋች በጣም ጎበዝ ኪፕ አፕ ትላለች ንገርም ነገር ኢንተርቪው ላርግሽ ሁሉ ቢያት ቆይ ስትለኝ ይሄው ይሄው 3 አመት ሆነት ካጣናት የሚያሳዝነው ደግሞ የዛሬ 3 አመት ደግሞ ቲቪ ፕሮግራም አገኘሁና አርት ቲቪ ላይ አፍሪካ ምትል ቲቪ ፕሮግራም አለች ዛም ላይ በመውጣቴ ሳታየው ነው ሁሌ ለሰባት አመት እንግዲህ ይሄንን ሳወራ ማለት ነው ቲቪ እንትን ግን ያው ሆነ መጨረሻው ግን ያው ሳታየው ያየችኝ ነው በሚለው እንትሮ so my concern is when you come to the other side when there's competition there's it's always good for the customers because tickets you can shop around ዛሬ 7 አመት ነው መኖሪያ ቤታቸው ሄጂ እሳቸውን ቃለ መጠይቅ አድርጌላቸው ነበር በዛን ጊዜ መሰራው ነበር ፕሮጀክት ዩዚቶች ታሪክ በታይ ደግሞ ለሀገር ያበረከቱ ሰዎችን ታሪክ ሰራ ነበርና ያንን በድምጽ በታሪክን በሲዲ ለሚለው ፕሮጀክቴ እሳቸውን ኢንተርቪው አድርጌያቸው ያው አንድ አጭር ዶክመንተሪ ሰርቻለሁ በዛ ከዛ በኋላ ደግሞ እሳቸው በጣም ግሪን ነገር እንደሚወዱና ቤቱ ደግሞ በጣም አረንጓዴማ ተክል የተሞላ ቤት ነውና ከዛፍ ጋር በተያያዘ መጽሐፍ እንዳሳተሙ ሁሉ በደንብ አድርገው ያጫወቱኝ በጣም የእናት መተላቸው አይነት ስሜት ያላቸው ናቸው በሴት ጋዜጠኞች ማህበር ውስጥም ከመስራችነት ጀምሮ ብዙዎችን በማብቃት እንደ ባልንጀር መጋቢ ሆነው ኦር እንደ ሜንተር ሆነው እውቀት በመስጠት ትልቅ ሚና የነበራቸው እናት ነው የነበሩት ለኔ በጣም በጣም ድንቅ ባህሪ ያላት ሰው ናት። የምትወደውን ነገር ሁሉ ጥንቅቅ አርጋ የምትይዝ ዝምድናዋን ቢሆን ስራዋን ቢሆን እንሰሳ በጣም ትወዳለች። ከሱ ከበላይ ደግሞ እጽዋትና ዛፍ መትከል እንደዚህ ብርቅ ከመሆኑ በፊት ለኔ ወክራ በየወሩ ዛፍ ምትተክል ሴት ነበረች። ገና በወጣትነታችን ታላቃችን ናት ኦፍ ኮርስ መጀመሪያ ሰርግ የሷ ነበር። ኦኬ ባላገባኝ ማለት አብሮን ያደገ ልጅ ነው። እንደዚህ ነበሩ ሰይፉ ለማና ለኔ ሞከ መልካቸው ይመሳሰላል። በጣም ነው ይዋደዱት ጉደኛ የሆነ ፍቅር ነበር ነው የምልህ። እንግዲህ አብሮ ማደግም ይሆናል አብረን ያደግነው እውነት እና ያንን ልጆቿን እንዴት አርጋ እንዳሳደገች ይሄ ከሰይፉ ለማ ጋር የነበራት የ ቻሌንጅ አላለ ሰው ለሰው ማለት ነው ባል ለምናምስ ማለት አይደለም ሰው ለሰው የነበራቸው እንትን የቤታቸውን እንዴት አርገው ያስተዳድሩ እንደነበር ቤት ውስጥ የነበረው ቃ ራሱ የነሱን ፐርሰናሊቲ ነበር የሚያወራው እነት እንደምን እስቲ ተመልካቾቻችን ያው እንደተለመደው በየሳምንቱ የተለያዩ ዝግጅቶች የሚያቀርበው ክፍለ ጊዜ ደርሷል አብረን እንከታተል። ሀገራችን ቴሌቪዥን የተባለ የመገናኛ ዘዴ ባለቤት መሆኗን በመስኮቱ በኩል ብቅ ብለው ያሳወቁን ቀደምቷ አለመታወቃቸው ልጃቸውን ያስቆጫል። ከስጋ በላይ የሙያ ልጅነት የወለደው ቁጭት የዩኒቨርሲቲ ጆርናሊዝም ተማሪዎች ነበሩ እን በማዊ ምክንያት ነው ይሄን ስብሰባ የተደረገው እሷ ካረፈች በኋላ ማለት ነው። እና ስለሷ ሲወራ ሁሉም እየተነሳ ሲናገር ምንዚ በታምንም ባታምንም የጆርናሊዝም ተማሪዎቻቸው ማንንም ሰው አላወቃትም ማንንም ሰው ነው ምል to the point where አንዷ ተነስተ እንዴት እንዳዘነች አጣቀም በዛ ሰዓት እኔ አዘንኩ። እንዴት ምን ማለት ነው እንዴት ነው የማያቋት ሲሆን ሲሆን እንደው ፎቶግራፋ ትምርት ቤት ውስጥ ሊኖር ይገባል ብዬ ስጠይቅ ሁሉማዩ እናንተ ይሄንን ፕሮግራም እንደው አስበህ አንተም ልትሆን ትችላለህ አላቀም በማረጋችሁ በጣም አድናቂ ነኝ
እና አመሰግናለሁ እነቴን ነው ምልህ እነቴን ነው ምልህ ምክንያቱም ከመተች በኋላ ራሱ ምን ተሰርቷል በማሚ ምንም እኮ አልሰራ ለሀገሩ ላበረከተችው ነገር ይሄ ነበር ምን ቀጣት ሱ ያሳዝነኛል በጣም